ይህ አዋዜ ነው። ዛሬ ክርስቲያኖች ትንሣኤ በዓልን ሲቀበሉ፣ ትናንት ቅዳሜ ደግሞ አይሁዳውያን የቂጣ በዓል ተብሎ የሚታወቀውን የይሁዲ ፋሲካን ፈጽመዋል። ከግብፅ ባርነት ወደ ነፃነት ወደ ቅድስቱ ሀገራቸው ማምራት የጀመሩበትን የበረሃ ጉዟቸው መዘከሪያ ነው የቂጣው ምሳሌነት። እርሱ አድርጎ አጎብግቦ ሊጥ ለመጣልና ኮፈፍ እስኪል ለመጠበቅ ጊዜ አልነበራቸውም። በድንገት ተነሱ ነው የተባሉት። አንዲት አይሁዳዊት ሚስት የሀገሯ ነፃነት ምሳሌ የሆነውን ፋሲካ በራሷ ሕይወት ውስጥ ነፃነቱን አጣጣመች ይለናል የጀሩሳሌም ኦንላይን ዘገባ። ወይዘሮ ራያ ትባላለች። ከባለቤቷ ጋር 10 ዓመት ያህል ከኖረች በኋላ በፍቺ መለየት ትፈልጋለች። ፍቺ እፈልጋለሁ አለች። ባሏ ሴት ልጅ በሕይወቷ የምታገባው አንዴ ብቻ ነው፣ ስለዚህ እሽታዬን አታገኝም ይላታል። በይሁዲ ሃይማኖት መፍታት የሚችለው ወንድ ነው። ሴት ልትፋታ ካስፈለገ የወንዱን እሽታ ማግኘት አለባት፣ አለበለዚያ ወደ ዓለማዊ ፍርድ ቤት መሄድ የሚኖርባት። ወይዘሮ ራያ ደግሞ ይህን ማድረግ አልፈለገችም። በሃይማኖቷ ስር ተኮትኩታ ያደገች ናት። ስለዚህ ብትጠብቅ ብትጠብቅ መልስ የለም። ውድ አድማጮች፣ ራያ ፍቺዋን ነፃነቷን ለማግኘት 28 ዓመታት ጠበቀች። የሆነ ቦታ የሆነ ህይወት ውስጥ እየኖረ የእሷን ህይወት እንዲሁ ባዶ አድርጎት አንጠልጥሎት ጠፋ። እስራኤላዊቷ ከፍቺ በፊት ለህይወቷም ሆነ ለኑሮዋ ወይም በአማርኛችን እንደምንለው ዋጣጫዋን መቅረብና መፍቀድም ሳትችል ባተለች። ሌላው ቢቀር የፍቺውን የማስፈጸም ነፃነቷን ብቻ። ላድል ኢሻ ወደ ተባለ የግል ተከታታዮች ዞራ አስፈለገችው። እንደምወደውና ሁሌ እንደምናፍቀው ሁሌ እንደማጣው የዝነኛው የሙሉ ቀን ድምፅ ያክል ደብዛው ጥፍት አለ ሰውየው። በዚህ ሁኔታ ወይዘሮ ራያ 27 የአይሁድ ፋሲካን አሳለፈች። ከግብፅ ባርነት በረሃ ተሻግሮ ነፃነት የመድረስን ትውስታ በቂጣ ምሳሌነት 27 ጊዜ አሳለፈች። ነፃነቷ ገና አልመጣም። አሁን በ28ኛው የቂጣ በዓል ፍጻሜ ነፃነቷ ደረሰ። ካልተጠበቀ ምንጭ ተገኘ። ከስሯ በጡረታ የተገለለችው ራያ የልቧን መሻት እንደያዘች፣ ነፃነቷን እንደጓጓች፣ እንደናፈቀች፣ አጥብቃ እንደያዘች ሳለ ልጃቸው ሜይታል የእናቷ ነፃነትን መምጫ ያየች መሰላት። ራሷ ትናገራለች። ጀሩሳሌም ኦንላይን እንደጠቀሰው ከኋላው ሸበቶ ረጅም ጸጉር ትከሻው ላይ የወደቀ ሰው አየሁ። የማውቀው መሰለኝ። ምንም እንኳ የ4 ዓመት ልጅ ሳለው አንድ ጊዜ ሁለት ጊዜ ብቻ ያየሁት ቢሆንም ለየሁት ትላለች። ወዲያው ያ ሰው አባቷ ነበረ። ወዲያው በሞባይል እናቷንና በእናቷ በኩልም ይህንን ፍለጋውን እንዲያደርጉ የተቀጠሉ መርማሪዎችን ደውላ ቀሰቀሰች። መርማሪዎቹ ፈጥነው ደረሱ። 28 ዓመታት እሺ አልልም ብሎ የሸፈተው ባል ተያዘ። ልጅ ልጄ መጣችና አለች ወይዘሮ ራያ ስትናገር፣ እላይ ላይ ተጠምጥማ ማልቀስ መንሰቅሰቅ ጀመረች አለች። ወዲያውም ወደ ሃይማኖት ፍርድ ቤት ራቤኒካል ኮርት አመሩ። እዛም ያለ አማራጭ ሁለት ነው፣ ይችን ሴት ነፃነቷን ስጣት ወይ እስር ቤት ትገባታለህ አሉ ቀሳውስቱ። ከሴቷ ጎን ቆመው እጅግ ተቆርቆረው እጅግ አዝነውላት እሺ አለ በመጨረሻ። ከእንግዲህ ነፃነቴን የሚሰጠኝ ሞት ብቻ ነው ወይሱ ወይኔ ስሞት ብቻ ብዬ ደምድሜ ነበረ ብላለች። ይሁንና በቁመተ ስጋ ሳለች ነፃነቷን የተጎናጸፈችው አይሁዳዊት ወይዘሮ አንዲት ነገር አስተምራናለች። በእሷ ውስጥ የተንቦለቦለው የመሻቷ የነፃነቷ ፍላጎት በልጇ ውስጥ
ተሸጋግሮ እጥፍ ድርብ ሆኖ ነበረ። ነፃነት አያረችም። ወይዘሯ ወይ እሱን ወይ ሞት፣ ወይ እሱን ወይ እኔን ሞት ሲገላግለን ካልሆነ በስተቀረ ነፃነቴን አላገኘውም ብዬ ነበር አለች እንጂ ለነፃነት መተኪያ አላሰበችለትም። ነፃነት አይተካም። ነፃነትን የሚተካ ማንኛውም ውጥንና መዋቅር፣ ጥረትና ድካም የነፃነትን መሻት ከነበረበት በአስር እጥፍ በልቦና ውስጥ ያቀጣጥለዋል እንጂ አያጠፋውም። ነፃነት ለሰው ልጆች ብቻ የተሰጠ ብርቅ ነገር ነው። በእግዚአብሔርና በዩኒቨርስ መካከል የሰው ልጅ ያስቀመጠውም ትልቅ ሀብቱ ይሄ ነው። ሰውየው ነው አሉ ከዶስቶቭስኪ መጽሐፍ ነው የምነግራችሁ። አንዴ ወደ ገነት በመግባት ላይ እንዳለ ጥፋት አጠፋና ቅጣት ተጣለበት አለሁ። ቅጣቱ ዩኒቨርስን በእግርህ ዞረ ነው ተባለ። እንግዲህ ወደ ሰማይ ከወጣን በኋላ ሞት የለም። ይህ ምሁርም ኳድሪሊዮን ዓመታት ፈጀበት። ሚሊዮን፣ ቢሊዮን፣ ትሪሊዮን፣ ኳድሪሊዮን ዓመታት ፈጀበት ቅጣቱን ለማጠናቀቅ። ከኳድሪሊዮን ዓመታት በኋላ ቅጣቱን ፈጽሞ ገነት ገባ። ጋዜጠኞችም ስሜቱን ጠየቁት። ገነትን አንድ ሴኮንድ ገና ያጣጣመው ምሁርም እንዲህ አለ፣ ለእያንዳንዷ ሴኮንድ አሁንም ሌላ ኳድሪሊዮን ልኳትን ዝግጁ ነኝ የሚል ነበረ። ነፃነት በጣም ትጣፍጣለች። በዘገየች ቁጥር ጣዕሟ የበለጠ ይጣፍጣል። ይቺ እስራኤላዊት እናት የነፃነት ምሳሌ ናት። የእሷ መሻት እሷ ውስጥ አልቀረም። ልጇ የእናቷን መሻት በእጥፍ በውስጧ ነበረ። እናም የእናቷን ነፃነት ከልክሎ በእልሁ ብቻ የሚኖረውን ሰው ትከሻው ላይ ሽበቶ ጸጉሩን እያናጠረ ሲሄድ አየችው። የእናቷ ነፃነት ተገኘ። ጀሩሳሌም ኦንላይን እንኳ የዚህን ሰውዬ እንደ ታሪኩ አካልነት ስሙን እንኳ አልጠቀሰውም። አስታዋሽ የለውም። እልህና ጥላቻ በታሪክ አስታዋሽ የላቸውም። እንደ በረሃን የሚቆጠሩት እነሱን የተሻገረ ሰው ለምለም ይጠብቀዋል። ይህ ሰው ወይ የልጁ አባት አልሆንም፣ ወይ የሚስቱ ባል ወይም ጓደኛ አልሆንም፣ ወይም በቀሳውስቱ ፊት ሞገስ አላገኘም። ይህ ሰው በጣም የተረከመ ሰው ነው። በውስጡ ጠብታ ፍቅር የሌለ እልውን የኖረና ብቻውን በዚህ ምድር የሚኳትን በአሳዛኝ መልኩ የተረገመ ሰው ነው፣ የተፈረደበት ሰው ነው። ወይዘሮ ራያ እንኳን ደስ አለሽ። ውድ አድማጮች በያላችሁበት እንኳን አደረሳችሁ። መልካም ፋሲካ። ፍታኝ ካለች ፍታት። ይህ አዋዜ ነው።